የተወደዳችሁ የጂሰስ ወንደርፉል ቴሌቪዥን ተመልካቾች እንግዲህ እንደምታያቸው በጂሰስ ወንደርፉል ቲሸርት በጣም ያማሩ ብዙ ወጣቶች እዚህ አሉ። እንግዲህ የመጡበትን አላማ ከቸርች ነው እንግዲህ ይዘናቸው ወደዚህ እየወጣ ነው እና ለምን አላማ እንደመጡ ምን ፈልገው እንደመጡ ስለ አገልግሎቱ ያላቸውን አስተሳሰብ ይነግሩናል። ከእኛ ጋር ጥሩ ጊዜ ይኖራችኋል። መልካም ቆይታ። እሺ፣ ከርሶ እጀምራለሁ። ከየት እንደመጡ? እኔ አብዮት ቀልቦ ነኝ። ከኛ ጋር የመጡ እነዚህ ጓደኞች ጠቅላላ በህብረት ከሰበታ መስመር ከሁለቴ መጠ ነው ከ03 ቀበሌ መጠን የመጠነው አላማ ወንድማችን ሐዋርያ እስራኤልን እግዚአብሔር ከልዩ አይነት ልዩ ቅባት ቀብቶ ስለሰጠን እኛ ጋር ብዙ ነገሮች ብዙ ቁጥሮች ስላሉ ቸርች ሄዶ እያገለገለን እኛን እንዲጎበኝ አላማ አድርገን ነው እኛ ተደራጅተን የመጣነው። በጣም ደስ ብሎን ደስ አሰኝቶን አገልግሎቱ በጣም በጣም ረክቶን እኛም በጣም ጠቅሞን ዛሬ ወደ እኛ እንዲጎበኙ ወደ ቸርቻችን ሄዶ እንዲያገለግሉን በቃ ተመኝተን ነው የመጣነው። እሺ፣ እንግዲህ ሁላችሁም ዛሬ ነው የመጣችሁት። ይህንን ሀሳብ እንደዚህ አንድ ላይ ተሰባስቦ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ለመምጣት መጀመሪያ ሀሳቡን ማን ያመጣው? ምን ያክል ጊዜ ያስባችሁበት ነው ዛሬ የመጣችሁት? ይሄ ሀሳብ ከወር በፊት ነው የታሰበው። ወጣቶች እነዚህ እርሚያስ ማሜ አሉ። እነዚህ ጌታ ይባርካችሁ ወጣቶች እኛን ሰብስቦን በጣም ስራ እንግዲህ ይሄን አለ ሰርቶን አደራጅቶን ይዞን መጡት እነዚህ ወጣቶች ናቸው። በጣም ደስ ብሎን ነው እኛም ደግሞ የሐዋርያ እስራኤልን አገልግሎት ከዚህ በፊትም መተም አንዳንድ ጊዜ እየተገለገለን ስላለን አገልግሎቱ በጣም ደስ ብሎን ነው ወደ እሱ ጋር መምጣት በጣም ተሰምቶን ነው የመጣነው። አሁንም እንዲጎበኙን እንዲያገለግሉን በጣም ጥሪውን ያሳልፈን መጣን። እሺ፣ እናመሰግናለን። እንግዲህ አሁን በዋናነት እናንተ እዚህ የተገኛችሁበት የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ወደኛ አካባቢ አጥቢያ ይኑር ነው ወይስ ሐዋርያ በእኛ ቸርች መጥቶ ያገልግለን ነው? አዎ አዎ፣ ዋናው እኛ የፈለገ ነው ወደ ወለቴ አጥቢያ እንዲያቆሙ። አጥቢያ ቆሞ እዛ አካባቢ ብዙ ህዝብ አለ። እስራኤልን ሐዋርያ እስራኤልን የሚፈልጉት ብዙ ህዝብ አሁን የመጣነው ይሄ ህዝብ ብቻ አይደለም፣ ማት ህዝብ ቁጥሩ የሌለ ህዝብ ስላለ መጥቶ ቸርች ቢያቆሙን በቸርች ቢያገለግሉን በጣም ከደስታ ደስታ በላይ ነው። ለዚህ ነው የመጣነው። ለዚህ ያበቃን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እግዚአብሔር በምሕረቱ ከኛ ከኢትዮጵያ አገልጋይ አውጥቶ እንደዚህ ብርቄ የሆነ የእግዚአብሔር መንፈስ ያለበት ሰው ስላወጣ እግዚአብሔርን እናመሰግናለሁ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እኛ ወለተን ነበረ። ከዛም እግዚአብሔር በፍቅሩ በመንፈሱ ኃይል እኛን ወደዚህ እንድንመጣ አስገደደን። ከዛም የተነሳ ይህ የእግዚአብሔር መንፈስ በእኛ ላይ እንዲያርፍልና የእግዚአብሔር መንፈስ በእኛ ላይ እንዲገለጥ በነቢያችን በሐዋርያ እስራኤል ዳንሳ ላይ የወረደው መንፈስ በእኛ ላይ እንዲወረድ እሱ በእኛ ላይ እንድጸልይለት በጣም ምኞታችን አድርገን መተናል። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። አሜን። እግዚአብሔር ሕያው ነውና ሕያው የሚሆን ቃል በሱ ቆሞ ስለሚናገር ያ ቃሉን ተመኝተን መንፈስ ቅዱስ በሱ ላይ እንዳለበት አይተን እግዚአብሔር ለኛ እንድረዳ በኃይል በእኛ ላይ እንድጨመር በሱ ላይ ያለው መንፈስ በእኛ ላይ ያንዳንዳችን ላይ እጥፍ ሆኖ አገሪቱ እንዲወርስ ነው የፈለገ ነው። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ያክብራችሁ። አመሰግናለሁ። እኛ የመጣ ነው ከወለቴ አካባቢ ከሰበታ ክልል 03 አካባቢ የምንገኝ ወጣቶች ነን። ግማሻችን ሞተረኛ ስንሆን፣ ግማሻችን በገለት ትድድር ውስጥ የምንገኝ ስንሆን ከዚህ በፊት እዚህ ቤተክርስቲያን ከአንድ ወር ተኩል በፊት መተን እየተጠራን አገልግለናል። በእያንዳንዳችን በስማችን ማለት ነው። በጣም የሚገርም የእስራኤል ዳንስ አገልግሎት በጣም የሚገርምና ደስ የሚያሰኝ ለወጣቶች በጣም በጣም ተገቢና በጣም ደስ የሚያሰኝ አገልግሎት ከመሆኑ አንጻር ፍቅሩን አይተን አባትነቱን አይተን አሳደጊነቱን አይተን
በእኛ ህይወት የተከናወነን የተነገረብን ትንቢት የተነገረብን ነገር በእኛ ህይወት እየተከሰተና እየሆነ ስለሆነ ከዛ ተነሳስተን በህብረት በአንድነት ካለንበት ሄደን ለምን አንገለገልም? ወደኛ ጋር ለምን አናመጣም? አባታዊ ፍቅሩን በማየት ነው ወደዚህ የመጣ ነው። እና ብዙ ልጆች በሱ የተገለገሉ በሱ ያደጉ ልጆች አሉ። እኛም በሱ የተገለገልነን እና ወደ ወለቴ አጥቢያ መጥቶ እንዲያገለግለን ቤተክርስቲያን እንዲተክል ነው የኛ ትልቁ ፍላጎት። ምክንያቱም ብዙ ወጣቶች አሉ በዛ አካባቢ መለወጥ ያለባቸው መሰበር ያለበት የአጋንንት አሰራር ብዙ የሃይማኖት ጥልፍልፍ ያለበት ቦታ ነው። ስለዚህ የእስራኤል ደንሰ ወደኛ ቢመጣ ብዙ የጠላት ስራት የሚፈርስበት ብዙ የቋጠሯችን የሚፈታበት አገልግሎት እንዲያገለግለን ስለምንመኝ ነው ዛሬ ወደዚህ የመጣ ነው። እኛ ወንድሞቻችንም ሙሉ ወጣቶች ነን። ትናንሾች ናቸው፣ ትንሽ አነስ ያሉ ናቸው ትላልቅ ሰዎች። እና በጣም ለወጣቶች ተገቢውን አገልግሎት ስለሚያገለግል በምድራችን ብዙዎችን አገልጋዮች ነቢያትን ስላስነሳ ዛሬም በእኛ ዘንድ መጥቶ እንዲያገለግለን ፈልገን የመጣ ነው። እሺ ይለናል ብለን እናስባለን። ምክንያቱም አብዛኛው ጊዜ በእኛ አካባቢ ሰኞ ዕለት ወጣቱ በአልባሌ ቦታ እየዋለ ነው የምናገኘው። ሰኞ ዕለት አብዛኛው ወጣት ዝም ብሎ በየቦታው እየተንከራተተ ነው የምናገኘው። በዚህ ቀን ወደ እኛ ጋር መጥቶ በደስተኝነት በአባታዊ ፍቅር እምቢ ይለናል ብለን አናስብም። ምክንያቱም እሺ የሚል ወይም አባት ስለሆነ እግዚአብሔር ያስነሳው ነቢይ ስለሆነ ከእግዚአብሔር ዘንድ የሰማውን ድምፅ እያስተላለፈ ስለሆነ እኛም የተሰበሰብንም ወጣቶች ነን፣ የወጣቶች አባት። ብዙ ወጣቶች ከእሱ ዝር አድገው ብዙ ቦታ የደረሱ ሰዎችን አይተናል። የተናገረው ትንቢት ሲፈጸምም አይተናል። ስለዚህ እሺ የሚለውን ሀሳብ ያቀርባል ብዬ አስባለሁ። ስጦታውን ያመጣ ነው ማለት ስጦታዋ ትንሽ ናት። ነገር ግን ምንድነው ሀሳባችን፣ ስጦታውን ይዘን ስንመጣ እቺ ስጦታ ለሱ ይሁን ማለት ከኛ ዘንድ እንካ ብለን የምንሰጠው እንጂ ለሱ ተገቢ ነው ወይ የሱ ይበቀዋል ወይም እቺ ነገር እሱን ያስደስተዋል በሚል ነገር ሳይሆን እኛ ባለን አቅም ለምን ለሱ ይህንን ነገር አናበረክትም በሚል ከሀገር ባል ከሸማኔዎች ወይም ለምሳሌ ሽመና ከሚሰሩ ሰዎች ከሙያተኞች ተቀብለን ይህንን ስጦታ በሙያችን ነው የምናቀርብለት። እኛ ሰብስቦ በፍቅሩ ነው እኛን እዚህ ድረስ ዝቸ ወንደር ቲቪ ቸርች እንድመጣ ያደረገው። የእሱ የእግዚአብሔር ክብሩና የእስራኤል ነቢይ እስራኤል ዳንሳ ክብሩ ነው። የእሱ እግዚአብሔር መንፈስ ቅዱስ በእሱ ላይ የምትገለጠውን ክብሩን ለማየት እግዚአብሔር አይተን ደግሞ በስማችን አገልግሎ ተባርኬን ነው እዚህ ቸርች የመጣው። አንደኛ ሁለተኛ ደረጃ ጋስታም ገብቼ ነበርኩ። እግዚአብሔር በገባው ሰዓት ላይ ለኔ መልእክትም አስተላለፈው። ያስተላለፈው መልእክት እሱ ትንቢት የተናገረው ነገር ትባረካለህ ብሎ ተባርኬ በሱም በደስታ ነው እየመጣው። በሶስተኛ ደረጃ የኛ ወለቴ ቸርች እንዲከፈት በራስም ራእይም ስላየው ነው የመጣው። እግዚአብሔር ደግሞ እሱም ያየው ራእይ ደግሞ እውነት እግዚአብሔር ያሳየው ራእይ ስለሆነ እና ለዛ ነው የመጣው። አበራሽ ያያለው እባላለሁ። ከሰበተ መስመር ከወለቴ ነው የመጣሁት። እግዚአብሔር አምላክ ዛሬ 22 እና ሐምሌ 22 ለዚህ ያበቃው ያደረሰ እግዚአብሔር ክብርና ምስጋና ይውሰድ። ሁሉም ነገር በእግዚአብሔር እጅ ነው። እኛ ፈልገን የመጣንም ሐዋርያ እስራኤል ዳንሳ በቻይናል ሳይሆን በአካላችን እንገኝ ብለን ነው የመጣነው። በቻይላን እያየን በቃ በእግዚአብሔር ፍቃድ ከሆነ እኛ ሰፈር በአካላችን እንገኝ ብለን አስበን ነው የመጣን። ስለዚህ እግዚአብሔር አምላክ ይሄን ሁሉም ነገር ከእኛ ሳይሆን ከእግዚአብሔር ይሄ ሁሉ ከሆነ ከተፈጸመ እኛ እግዚአብሔር እናመሰግናለን። ከእናንተ ጋር ሐዋርያ እስራኤል ወለቴ ሰፈር ሄዶ ቸርች እንድተክል ነው የምንፈልገው። አመሰግናለሁ። ጨርሻለሁ። ናቆም እምነ ጽፌ ሰተናል። እሱ ያው እንግዲህ ነው የምታደርገው። ፍላጎት ልንገርህ አንተ ነሱ ጽፌ ሁሉ የምታደርገው ማን ነው የምትፈልገው ማን ነው? በሀገራችን ጂሰስ ወንደርፉል እንተክል ነው። ይሄ ነው አይደለም? አላማ ነው።
ፍቃድ ስጡ ሂድ ጀምር። ስጡ ተናይ ሰራ ሃሌሉያ ወይ ወይ ኑኑ አንዴ ወይ ኑኑ አንዴ ኑ ኑ ወልዚ ሁላችሁ ኑ ወልዚ እናንተ እዛ ቆይ እስቲ ኑ ወልዚ እናንተምና የገረመ ለገራችሁ እሱም በጣም ቢዚ በመሆኑ ማን ከዚህ አላገኘኝ ብሎ ለወንድም ለሄኖክ ማነው ሺት ስቱ መሄዱ ነው የሰማችሁ ነው የራሱን ፍላጎቱ ማይቢስ እሱ መሸ ብሎ ማነው ለሱ ሰቶ እሱ ለመሄድ ነው የሚሰጠው ደሞ እግዚአብሔር እንዲህ አለ አላማው ይሄ ነው አላማው ይሄ ነው ይቀበውና ቸርቹ ይከፈታል ጌታ ይችላል ታዲያ ያው ያዛችሁ ምንድነው ያዛችሁ ስጦታ ነው ይሄ ለማን የቸርቹ እንትና ፎቶ ነው ስጦታ ነው ይሄ ደሞ ጋቢ ነው ጋቢ ነው እንድደረገ በላይ አይቺ እኔ ስጦታንም ይሄ ልጆቹ እንደሚመጡ ነው ያደረኩ በላይ አይላ ቁም እስቲ አንተ በግሬ ወረቱ ማነው ጻፈልህ አንድ የሆነ ሴት ነበረች እሷ ነው ጻፈች ምገር ናስ እዚህ ጋር ሆነስ አንተ ያውልህ ምገርም ነው ያለንበት ግዚኦ ይሁንና ማን ነው አንተ በራስ መጻፍ አትችልም አልችልም ማንበብ አትችልም አልችልም አሁን ባለው ካልቸር እኔ የመሰለ ወጣት መጻፍ አትችልም ማንበብ አትችልም መቼም በስጋ ያየሶ ማን ነው እኔ አይገምተው ይጻፈው ጽሁፍ ማን እሱ የራሱ ሐሳብ አስቀምጦ ሌላ ሰው ሌላ እንኳን በጽፍ እሱም ያው ጉዳይ የለ ሐሳብ አለው እንጂ ራያ ያለ እንጂ መንበባችን መጻፍ አይችልም ግን እግዚአብሔር እንዲህ አለ አሜን ትልቁ ችግር ልንገርህ ልጅ ነው አይደለም ልጅ አዎ ሁለት አሜን አሜን በኢየሱስ ይሄን ብቻ አይደለም እኔ በል እኔ ካሁን በኋላ ካሁን በኋላ ሞተር አልሰራም ሞተር አልሰራም ቁልፍ ስጠኝ እንዶ በጣፋ እንዶ በጣፋሻ ሃሌሉያ እግዚአብሔር እንዲህ አለ በቅርብ ጊዜ ተጽፎ ማነው ዘመናዊ የሚባለው ማኪና 00 አሜን ክብር ለኢየሱስ እኔ የማቋንጥ ነገር አለ በኪሲ ያስቆ ማኖ በኪሲ አንተ ሞተር ከመያዝን ጌታ ካወቀ የማኪና አለ በእጁ አሜን ያውለ እንዲበል እኔ ታላቅ ነብይ ሆኜ አገለግላለሁ ካሁን በኋላ ይሄን ሞተር አልሰራ ቱበልሲ ዋው ሳ You better man, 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 you better man,
ይቆማል ማን ከመተት አልቃ ሃሌሉያ ይደረጋል ይደረጋል አሰራሩ ይደረጋል ማን ከመተት አልቃ ይታ ጌታ ይችላል የዛሬ ቀን ያዝ ጊዜውን ያዝ አሜን እግዚአብሔር ከእናንተ ጋር ይሆናል አሜን ከእናንተ ማነው የአንድም ሰው ህይወት ሳይበላሽ ማነው አሜን እናንተ ሁላችሁ ማነው እያንዳንዳችሁ የየራሳችሁ ስራ አላችሁ ያን ሚያከው እነተም ታቃላችሁ እናንተ አሁን ያን ያህል ማነው በጌታ ቤት የቆያችሁም አይደላችሁም ሂንቱም በደም የለም እነዚህ ነው ሂንቱም ሂንቱ ኖሮም አይደለም ግን እኔ ራይ ወዳቸዋል አሜን እሺ በቅርብ ጊዜ ውስጥ አሜን ጂሰስ ሃሌሉያ በእናንተ ምክንያት አሜን ሙሉ በሰባታ ዙሪያ አሜን ሙሉ በሰባታ ዙሪያ አሜን እሺ እኛ ያለ በዚህ እኔ ያለው እኛ ያለን በሰባታ ዙሪያ እ አጋንን ትቻው እ አጋንን ትቻው አሜን ቆይ ነገ ጠዋት ከእናንተ አንድ ሰው ወይ ደግሞ አሁን እንዳልኩ እንዳለቀ ማና በቅርብ ጊዜ ውስጥ መቼ እንደሆነ ቀን አሁን አሳውቃለሁ። እዛ ቦታ ላይ የቸርቹ ተከላይ ይኖራል። አሜን። ታላቅ አምልኮ ይደረጋል። አሜን። ከባድ ክርስቶ ይደረጋል። አሜን። ጸጋው ያገኛቸዋል። አሜን። አሁን ልነሳላለሁ ለሪቫይቫሉ ማና የመጀመሪያ ሰዎች ናችሁ ትነሳላችሁ። እግዚአብሔር በእናንተ ምክንያት ለብዙ ሰው ክብር ያደርጋል። ከዚህ ቀን ጀምሮ ጸጋቸው አክቲቭ ሆኗል። አሜን። በስራ መባረክ አሜን። በኑሮ መባረክ አሜን። በልጅ መባረክ አሜን። በመንገድ መባረክ አሜን። ሆኖላችኋል። አሜን። ክፋት አገኛችኋል። በኢየሱስ ስም አሜን። እሺ ያኔ ክፋት ሲያኔ ይታይ ያጨበጨበ ይታያ
ይችላል አሜን አትሉማ ያገኛችሁ አሜን እዚህ ቀጥ ብላችሁ ሁላችሁ ማሳት ተደራረቡ ማለት ነው ተመልኩ ሳት ደራረቡ የኔ ዓለሜ አንተ ክብር ነው የኔ ዓለሜ ቅባት ብቻ ነው የኔ ዓለሜ መንፈስ ቅዱስ ነው የኔ ዓለሜ ጌታ ኢየሱስ ነው የኔ ዓለሜ መንፈስ ቅዱስ ነው አሜን እኔ እንዲብየ ነው ቃል ማውጣው ሙሉ በረከት በመጽሐፍ ቅዱስ ተጽፎ ያለው ሙሉ በረከት አሜን ባለው በሁሉ ነገር መባረክ አሜን የተኛው መርገም እንድሰበር አሜን ጨለማው እንዲወገድ አሜን ሁሉ ድንገታዊ ሲከት አሜን ድንገታዊ ሲከት አሜን አሁንም ሲከት አሜን አሁንም ሲከት አሜን አሁንም ሲከት አሜን ያገኛችሁ አሜን ከዛሬ ጀምሮ ስማችሁ ሁሉ ይታደስ አሜን መሸከም እስከሚያቅታችሁ ድረስ ልጅ ጻጋ ያገኛችሁ አሜን ያገኛችሁ አሜን ይሄን በአፍ በወልድ በመንፈስ ቅዱስ ፈውሽ ያለው አሜን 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 ሆሎ ላቸው ቻው ተነሱ ሃሌሉያ ሃሌሉያ ለሰው የማይቻል እግዚአብሔር ለሰው የማይቻል እግዚአብሔር ያንን ቁልፍ ይሄን ቁልፍ ቀየርኩልህ አዲስ ቁልፍ ይሆንልን አሜን የተኛው የህይወት ሲኬት ያገኘ አሜን ይሙላ አንተ ሁሌ ጭንገፋ ጭንገፋ ነው እነት ነው እነት ነው ሁሌ ዳድ እነት ነው ሁሌ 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 ከዘርም መጣ ነገር ነው መሰለኝ እግዚአብሔር ሰበ ተጣቀለብ ፋሚሊያችሁ ውስጥ ማን ትዳር አይሳካም አይሳካም ሌላ ምስት ሌላ ምስት ሌላ ምስት ነው አይደል? እነት ነው